ሰላምና ጤና በእያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ላይ አብዛኞቻችሁ በጠየቃችሁኝ መሰረት የልባችንን ጤንነት ከስር ከመሰረቱ ማሻሻል ማዳበርና ማጎልበት የሚችሉ ጠቃሚ ተፈጥሯዊ መፍትሄዎችን ነግራችኋለሁ። ሌላው ዚጋ አትክሮስ ጥቼ ልናገርበት የምፈልገው ነገር በሰውነታችን ውስጥ ያሉ የሰውነት ክፍሎችን ለማጠንከር ለማዳበር በተመሳሳይ መንገድ መላው ጤናችንን ለመጠበቅ በመናስብበት መፍትሄዎችን በመንፈልግበት ወቅት አቋራጭና ሾርትከቶችን ወደ ገደለው የሚል አመለካከትን ልናቆም ልናስቀራ ይገባል። በእንዲህ አይነት መንገድ ዘለቄታዊ መፍትሄን ልናገኝ አንችልም። ለዚህ ነገር ይሄን ተመገቡ፣ ለዚህ ነገር ያን ተመገቡ፣ በእንዲህ አይነት መንገድ መፍትሄ አይገኝም። ነገሮችን ከስር ከመሰረቱ ማወቅ መረዳት በከፍተኛ ደረጃ ዘለቄታዊ መፍትሄ ማግኘት እንድንችል መሰረት ነው። ስለ ልባችን፣ ስለ ባህሪው፣ ስለ ምንነቱ ማወቅ እጅግ በጣም አስፈላጊ ነው። የማታውቁትን የሰውነት ክፍል ጤንነቱን ልጠብቁለት ልታሻሽሉለት አትችሉም። በጥሞና ጆሯችሁን ሰጥታችሁኝ ካዳመጣችሁኝ የራሳችሁንም የቤተሰቦቻችሁንም ጤና መጠበቅ ማሻሻል ትችላላችሁ። ይህን ቪዲዮ ላይክ በማድረግ ብዙ ሰው ጋር እንዲደርስ ተደራሽነቱ እንዲሰፋ ብዙ ሰው እንዲጠቀም ጤናውን ራሱን የቤተሰቡን ጤና ማሻሻል መጠበቅ እንዲችል በቅንነት ሁላችንም ይህን ቪዲዮ ላይክ ማድረጋችን ነው አንዘጋ። ከዛም በተጨማሪ የእናንተ ላይክ እኔን ያበረታታኛል፣ በቀጣይ የተሻለ ስራ ይዤ እንድመጣ ብርታት ይሆነኛል። ቪዲዮውን ሼር ማድረጋችሁንም አትዘንጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን ይባላለሁ። ቻናሌን ሰብስክራይብ በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በመለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። ስለ ልብ ስናወራ እያወራን ያለነው ስለ ካርዲዮቫስኩላር ሲስተም ነው። ካርዲዮቫስኩላር ሲስተም በቀላል አማርኛ ልብንና የደም ቧንቧዎችን አጣምሮ የያዘ የሰውነታችን ስርዓት ነው። ልባችን የጡንቻ ይዘት ያለው የሚዘረጋጋ የሚታጠፍ በሰውነታችን ውስጥ በደም አማካኝነት ለሚካሄዱ የንጥረ ነገሮች የኦክሲጅኖችና ተረፈ ምርቶች ዝውውር የጀርባ ሞተር የሆነ የሰውነታችን ክፍል ነው። ልባችን ያለ ደም ቧንቧዎች ምንም ነው። ልባችንንና የደም ቧንቧዎችን ለይተን ነጣጥለን ልናያቸው አንችልም። አፍንጫ ሲመታ አይን ያለቅሳል ለካ እንደሚባለው የደም ቧንቧዎች ላይ የሚደርስ ቀላልም ሆነ ከባድ አደጋ በቀጥታ ልባችን ላይ ጊዜያዊ አሊያም ዘለቄታዊ የጤና እክልን ያስከትላል። ከልባችን ጋር ተሳስረው ቁርኝነት ፈጥረው የሚሰሩ የደም ቧንቧዎች አርተሪ፣ ካፕለሪና ቬን ናቸው። አርተሪ ተብሎ የሚጠራው የደም ቧንቧ በዋነኝነት ከልባችን ወደ ተለያዩ ሰውነት ክፍሎች ደምን የሚያዘዋውር የሚያሰራጭ የደም ቧንቧ ነው። ካፒለሪ በአርተሪ አማካኝነት ከልባችን የተሰራጨው ደም ወደ ተለያየ ሰውነት ክፍሎች እንዲደርስ ኃላፊነት ወስዶ የሚሰራው ካፒለሪ ነው። ይህኛው ከአርተሪና ከቬን አነስ ያለ የደም ቧንቧ ነው። በሶስተኛ ደረጃ ቬን ነው። ቬን የደም ቧንቧ ነው። ይህ ቬን ዋነኛ ስራው ከተለያየ ሰውነት ክፍሎች ደምን ወደ ልብ ማምጣት ነው። ከልባችን ወደ ተለያየ ሰውነት ክፍል የሚሄደው ደም ኦክሲጅንና ንጥረ ነገርን የያዘ ነው። በተመሳሳይ መንገድ ከተለያየ ሰውነት ክፍላችን ወደ ልብ የሚመለሰው ደም በውስጡ ካርቦን ዳይኦክሳይድ እና ሌሎች ተረፈ ምርቶችን የያዘ ነው። በእንዲህ አይነት መንገድ ሰውነታችን ጠቃሚ ንጥረ ነገሮችን ያዘዋውራል፣ የማይፈለጉ ተረፈ ምርቶችን ከሰውነታችን ያስወግዳል። አንድ ምግብ ለልባችን የሚስማማ ወይንም የማይስማማ መሆኑን በእነዚህ ፋክተሮች ሁኔታዎች መለየት እንችላለን። አንደኛው የምንመገበው ምግብ ውስጥ ያሉ ንጥረ ነገሮች በሚዘዋወርባቸው ቧንቧዎች ውስጥ ያሉ ህዋሳት ላይ የሚፈጥረው ተጽዕኖ ምን ይመስላል? በአጠቃላይ በሰውነታችን ውስጥ አውት ኦፍ ጂ ተብሎ የሚጠራው ሰውነታችን ራሳቸውን በራሳቸው የሚያድሱበት ስርዓት መንገድ አላቸው። እነዚህ ምግቦች ውስጥ ያሉ ንጥረ ነገሮች በሚዘዋወርባቸው ቧንቧዎች ውስጥ ያሉ ህዋሳት ይህን ማድረግ እንዲችሉ ያግዛሉ ወይ? ሁለተኛ፣ የደም ቧንቧዎች ላይ በከፍተኛ ደረጃ ጉዳት የሚያደርሰው ኦክሲደቲቭ ስትረስ ይህን የመከላከል የማስቆም ብቃት አለው ወይ? በሶስተኛ ደረጃ የደም ቧንቧዎች የሚሰፉበትንና የሚጠቡበትን መካኒዝም ይቃረናል ወይስ ይደግፋል? አራተኛ፣ ደም የሚዘዋወርባቸው ቧንቧዎች ውስጥ ያለው የደም ግፊት ላይ ምን አይነት ተጽዕኖ ነው ያለው? በአምስተኛ ደረጃ የደም ቧንቧዎችን በመድፈንና በመዝጋት ልባችንን አደጋ ውስጥ የሚከቱ ስሞል ደንስ ኮሌስትሮል እና ትራይግላሰራይድ ተብሎ የሚጠራውን ስብ የማውረድ ስራን ይሰራል ወይ? በመጨረሻ በደማችን ውስጥ ያለው ግልኮስ ላይ፣ ስኳር ላይ ምን አይነት ተጽዕኖ ነው ያለው? በዛሬ ትምህርታችን ላይ እንደ አጠቃላይ አራት ምግቦችን እንመለከታለን፣ ፍሬ፣ ዘይትና የመሳሰሉትን።
የመጀመሪያው የባቄላ ሸት ግሪምቢ ነው። ይህ ከላይ ከተቀስቁት አብዛኛውን ያሟላል። የመጀመሪያው ይህ በውስጡ ከፍተኛ በውሃ የሚሟሟ ፋይበር አለው። ይህ ፋይበር በቀጥታ ሰውነታችን ሊያስወግደው ከፈለገው ኮሌስትሮል ጋር ባይንድ በማድረግ በመጣበቅ ሳይፈጭ ከሰውነታችን እንደ ቆሻሻ እንዲወገድ ያደርጋል። በእንዲህ አይነት መንገድ ጉበታችን በጤናማ መንገድ ኮሌስትሮልን በመቆጣጠር የደም ቧንቧዎች ጤንነት እንዲጠበቅ ያደርጋል። በሁለተኛ ደረጃ ይህ የባቄላ እሸት በውስጡ ፍላቮኖይድ ካሮቲኖይድ ተብለው የሚጠሩ ባዮአክቲቭ ኮምፓውንዶችን ይዘዋል። እነዚህ ሁለቱ ኮምፓውንዶች በጥልቅ ምርምር ኦክሲዳቲቭ ስትረስን የመከላከል ብቃት አላቸው ተብሎ ከሚጠሩ ኬሚካሎች የአንቲኦክሲዳንትነት ባህሪ ካላቸው ባዮአክቲቭ ኮምፓውንዶች መካከል ዋነኞቹ ናቸው። በሶስተኛ ደረጃ የባቄላ እሸት በውስጡ ከፍተኛ ፖታሽየም አለው። ይህ ፖታሽየም በደም ቧንቧዎች ውስጥ ጤናማ የደም ግፊት እንዲኖር የመቆጣጠር ስራን ይሰራል። በሁለተኛ ደረጃ የሚያስፈልገን ብንመገበው መልካም የሆነው ነጭ ሽንኩርት ነው። ነጭ ሽንኩርት ፕላትሌት አግሪጌሽንን ያቋርጣል፣ ይከላከላል። ፕላትሌት ተብሎ የሚጠራው ትናንሽ የደም ህዋሳቶች ናቸው። ሰውነታችን እነዚህን ትናንሽ የደም ህዋሳቶች በመጠቀም እንዲከማቹና እንዲረጉ በማድረግ እንዲጓጉሉ በማድረግ ስንቆረጥ ደም በሚደማበት ጊዜ ከፍተኛ የደም መፍሰስ እንዳይኖር የመከላከል ስራን ይሰራል ደምን በማርጋት። ይህ አይነት ነገር ግን ከገደብ በሚያልፍበት ጊዜ በቀላሉ ደም ይዘዋወርባቸው ቧንቧዎች ላይ በመከማቸት የደም ቧንቧዎች መደፈንን ሊያስከትል ይችላል። ይህ አይነት ችግር እንዳይከሰት ነጭ ሽንኩርት ውስጥ ያለው አሊሰን ይህን ስራ በከፍተኛ ደረጃ ይሰራል። ሌላው ነጭ ሽንኩርት በውስጡ አሊሰንን መያዙ ሰውነታችን በቀላሉ ከዚህ ሰልፈር ኮምፓውንድ ግሉታታዮን ተብሎ የሚጠራውን አንቲኦክሲዳንት የጸረ ሙቀት አማቂ ንጥረ ነገር በማምረት በሰውነታችን ውስጥ ጤናማ የሆነ የኢንዶቴሊያል ህዋሳት መመረት እንዲኖር ያደርጋል። እነዚህ ኢንዶቴሊያል ተብሎ የሚጠሩ የደም ህዋሳት ለሚዘዋወሩባቸው ቧንቧዎች ውስጥ ለሚገኙ ላይኒንጎች ናቸው። ከፍተኛ ስራን ይሰራሉ። የመጀመሪያው ስራ ለሚዘዋወሩባቸው ቧንቧዎች በጤናማ መንገድ እንዲጠቡ እንዲሰፉ የማድረግ ስራን ይሰራሉ። በሁለተኛ ደረጃ ለሚዘዋወሩባቸው ቧንቧዎች ላይ ጉዳት ሲፈጠር የደም ቧንቧዎች ራሳቸውን ማደስ እንዲችሉ በከፍተኛ ደረጃ እንደ ግብአት ያገለግላል። የመጨረሻው ነጭ ሽንኩርት ውስጥ ያለው አሊሰን በሰውነታችን ውስጥ ጤናማ የሆነ የናትሪክ ኦክሳይድ መመረት እንዲኖር በማድረግ የደም ቧንቧዎች ላይ ሊፈጠር የሚችል ጥበትን ይከላከላል። በሶስተኛ ደረጃ ኦሊቭ ኦይል የወይራ ዘይት። የወይራ ዘይት በዋነኝነት ደግሞ ኤክስትራ ቨርጂን ኦሊቭ ኦይልን መጠቀም ለልባችን ጤንነት ያለው ጠቀሜታ በርካታ ነው። ኤክስትራ ቨርጂን ኦሊቭ ኦይል ምንም አይነት ማቀነባበሪያና ፕሮሰስ ውስጥ ያልገባ በኮልድ ፕረስ አማካኝነት በቀጥታ የሚገኝ ጤናማ ተፈጥሯዊ ዘይት ነው። ይህ ዘይት በሰውነታችን ውስጥ ያለውን ሊፒድ ፕሮፋይል ያሻሽላል። ይህም ማለት ኤችዲኤል፣ የኤልዲኤል እና የቪኤልዲኤል ኮሌስትሮል መጠንን ጤናማና ያልተዛባ ያደርጋል። የእነዚህ ኮሌስትሮል መጠኖች ጤናማ መሆን አንደኛ በቀላሉ ሰውነታችን ውስጥ ያሉ ኮሌስትሮሎች ኤልዲኤል ላርጅ ባንድ ተብሎ የሚጠሩት ኦክሲዳይዝድ በመሆን ጤናችንን ሊጎዳ ወደሚችለው ስሞል ደንስ ኤልዲኤል ኮሌስትሮል እንዳይቀየሩ አመቺ ሁኔታዎች እንዳይፈጠር ያደርጋል። ሌላኛው ኦሊቭ ኦይል ውስጥ የወይራ ዘይት ውስጥ ከ20 የሚበልጡ ፎሊፌነልሶች፣ ቫይታሚን ኤ እና ሞኖ አንሳቹሬትድ ፋትን ይዘዋል። በውስጡ እነዚህ ውህዶች መኖራቸው በሰውነታችን ደም ይዘዋወርባቸው ቧንቧዎች ውስጥ ከገደብ ያለፈ ኢንፍላሜሽን እንዳይፈጠርና እዛ አካባቢ ያሉ ህዋሳት ላይ ጉዳት እንዳይደርስ ያደርጋል። ከዛም በተጨማሪ አንቲ ትሮምቦቲክ ኤፌክት አለው። ይህም ማለት ከላይ የጠቀስኩላችሁን ከገደብ ያለፈ የደም መርጋት እንዳይከሰት በተፈጥሮ የመከላከል አቅምን ሰጥተውታል ለኦሊቭ ኦይል እነዚህን ንጥረ ነገሮች መያዙ። በውስጡ ቫይታሚን ኢ መያዙ ሰውነታችን እንደ አንቲኦክሲዳንት ሊጠቀማቸው ከሚችላቸው ቫይታሚን አይነቶች መካከል ቫይታሚን ኢ በዋነኝነት ይጠቀሳል። በመጨረሻ ደረጃ አሳ ነው። በዋነኝነት ደግሞ ትናንሽ አሳዎች። ትናንሽ አሳዎች በውስጣቸው ዝቅተኛ ሜርኩሪን የያዙት ለምሳሌ ሰርዲን፣ ሳልመን በውስጣቸው ዝቅተኛ ሜርኩሪን ከያዙ በተመሳሳይ መንገድ ከፍተኛ ኢሴንሻል ኦሜጋ 3 ፋቲ አሲድን ከያዙ የአሳ አይነቶች መካከል በዋነኝነት ይጠቀሳሉ። ኢኮሳ ፔንታኖይክ አሲድ እና ዶኮሳ ሄክሳኖይክ አሲድ ተብሎ የሚጠሩ ኦሜጋ 3 ፋቲ አሲዶችን ይዘዋል። እነዚህ ፋቲ አሲዶች
ለአእምሮአችን ለመላው ጤናችን እጅግ መሰረታዊ የሆኑ የፋቲ አሲድ አይነቶች ናቸው። አንደኛ በሰውነታችን ውስጥ በደም ቧንቧዎች ውስጥ ሊፈጠሩ የሚችሉ ኢንፍላሜሽኖችን ይከላከላሉ። በሁለተኛ ደረጃ ትራይግላሰራይድ ይህን ጤናማ ያልሆነ ስብ ከደም ቧንቧዎች ውስጥ የመጥረግ ስራን ይሰራሉ። በሶስተኛና ዋነኛ ስራቸው አሪዝሚያ ተብሎ የሚጠራውን የልባችን ምት ጤናማ ለመሆን በጣም በከፍተኛ ደረጃ ቶሎ ቶሎ መምታት ፓልፒቴሽን አይነት ባሪን የማርገብ የመቆጣጠር ስራን ይሰራሉ። ከዛም በተጨማሪ እነዚህ አሳዎች ውስጥ ያሉ ኦሜጋ 3 ፋቲ አሲዶች ሰውነታችን በተፈጥሯዊ መንገድ ኢኮሳኖይድ ተብሎ የሚጠራውን መልእክትን የማስተላለፍ ስራ የሚሰራውን ሞለኪውል ሰውነታችን በቀጥታ ከኦሜጋ 3 ፋቲ አሲድ ማምረት እንዲችል እንደ ግብአት ያገለግላሉ። እነዚህ ኢኮሳኖይድ ተብሎ የሚጠሩ ሞለኪውሎች አንደኛ በሰውነታችን ውስጥ ከገደብ ያለፈ ኢንፍላሜሽን በሚኖርበት ጊዜ ይህ እንዲቋረጥ መልእክትን ይዘው ይንቀሳቀሳሉ። በሁለተኛ ደረጃ ደም ይዘዋወርባቸው ቧንቧዎች በጤናማ መንገድ እንዲከፈቱ እንዲዘጉ መልእክትን ይዘው ይንቀሳቀሳሉ። በእንዲህ አይነት መንገድ የልባችንን ጤንነት ይጠብቃሉ፣ ያሻሽላሉ። እነዚህ በአጠቃላይ ጤናማ የሆኑ ማንኛውም ሰው ሊመገባቸው የሚችላቸው ሜታቦሊክ ችግር ያለበትም ሰው እንደ ስኳር በሽታና ተመሳሳይ ችግር ያለባቸው ሰዎች ሊመገቡት የሚችሏቸው ጤናማ እጅግ ጠቃሚ ምግቦች ናቸው። ዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ።